ሰላም ልጆች፣ እንዴት ናችሁ? ደህና ከረማችሁ? ጎበዝ የኔ ልጆች፣ ለዛሬ ደግሞ ይዤላችሁ የመጣሁት ምንጣፋችሁ ላይ ቁጭ ብላችሁ ስትጫወቱ እየተጫወታችሁ እንዴት መማር እንደምትችሉ ለማሳየት ነው። ጎበዝ የኔ ልጆች፣ ለዛሬ የመረጥኩላችሁ በቁጥሮች እንዴት እየተጫወታችሁ መማር እንደምትችሉ ነው። ጎበዝ ልጆች፣ አያችሁ፣ እዚህ ጋር ቁጥሮች አሉኝ፣ ሌተሮች አሉኝ። ስለዚህ ዛሬ የመረጥኩት ቁጥሮችን ነው። መጀመሪያ አንድን እፈልጋለሁ። አንድ ቁጥር። አሁን ለአንድ ቁጥር ምን እፈልግላታለሁ? አንድ ሌላ እቃ እፈልግላታለሁ። ይህ ላስቲክ ነው። እሺ፣ ከላስቲክ የተሰራ መጫወቻ ነው። ጎበዝ ልጆች፣ አንድ ቁጥር አንድ ቢጫ ላስቲክ አላት። ጎበዞች፣ ቀጣዩ ቁጥር ማን ነው? ቀጣዩ ቁጥር ማን ነው? ሶስት አይደለም። ማን ነው ቀጣዩ ቁጥር? ሁለት። አንድ ቀጥሎ ደግሞ ማን ይመጣል? ሁለት። ሁለት ቁጥር ደግሞ ምን አለው? ሁለት የሰማያዊ ፕላስቲኮች አለው። አንድ ሁለት። ጎበዞች፣ ከሁለት ቁጥር ቀጥሎ ደግሞ ማን ነው የሚመጣው? ማናት እቺ ቁጥር? ሶስት። ጎበዜኔ ልጆች፣ አሁንም ሶስት ቁጥር ስንት አላት? ሶስት የመጫወቻ ፕላስቲኮች አላት። እስቲ እንቁጠር አብረን። አንድ ሁለት ሶስት። አንድ ሁለት ሶስት የመጫወቻ ፕላስቲክ አላት። እሺ፣ ከሶስት ቀጥሎ አንድ ሁለት ሶስት። ከሶስት ቀጥሎ ማን ነው የሚመጣው? አራት። አራት ቁጥር። አራት ቁጥር ስንት የሚኖራት ይመስላችኋል? እንቁጠር እስቲ አንድ ላይ። አንድ ላይ እንቆጥራለን። አሁን እስቲ ቁጠሩ ከኔ ጋር። አንድ ሁለት ሶስት አራት። አያችሁ፣ ቁጥሮችን ከመጠን ጋር ተማርን ማለት ነው። እቺ አንድ አንድ አላት። እቺ ሁለት ሁለት አላት። ሶስት ሶስት አላት። አራት አራት የመጫወቻ ፕላስቲክ አላት። ጎበዝ ልጆች፣ አያችሁ፣ በእግረ መንገዳችሁ ደግሞ ቀለማትን እየተማራችሁ መሄድ ትችላላችሁ። በሌላ ቪዲዮ ላይ ፓተርን አስተምሬያችሁ ነበር አይደል? ጎበዞች፣ አያችሁ፣ እዚህ ጋ የቀለማት ፓተርን ተማርን ማለት ነው። እዚህ ጋ ምን አለ? ቢጫ ሰማያዊ፣ ቢጫ ሰማያዊ። እስቲ አንድ ጊዜ ደግመን እንበል። ቢጫ ሰማያዊ፣ ቢጫ ሰማያዊ። እንዲህ እያለ ብዙ ቁጥሮችን መስራት እንችላለን፣ እስከ መጨረሻ ብዙ፣ በጣም ብዙ ቁጥሮች። ለዛሬ ከኔ ጋር ከአንድ እስከ አራት ቁጥሮችን ተምረናል። በሌላ ቪዲዮ እስከምንገናኝ ደህና ሁኑ ልጆች። በጣም ጎበዝ ሁኑ፣ ተጫወቱ።